ኢንተርኔት ሁላችንም እንጠቀማለን ኢትዮጵያ ያላችሁት ስለው እዚ ያለነው ፋስት ምን ተከሰተ በዚህ ሳምንት አክቹሊ በጣም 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 ጓጉቻለሁ ሶን ቀጥል It's funny. ያስቃል ያ ጋይስ የዛሬው ፕሮግራማችን በቀጥታ በስድብ ነው የጀመረው ሜቢ ኖት ገራሚ የመጀመሪያ መግቢያ ግን ኢሎ ላይፍ ሁሌ ጥሩ አይሆንም ዛትስ ራይት እንቀጥል ሚ ፑሊንግ አፕ ቱ ማይ ሙስሊም ኔበርስ ሃውስ ለ 12 ሰዓት ሲል ያ 12 ሰዓት ሲል ያው እንግዲህ የአፍጥር ሰዓት ነው ምንድነው የሚለው እዚህ ጋር አሰላሙ አለይኩም ወአለይኩም አሰላም ወራህመቱላሂ ወበረካቱ እንዴት ናችሁልኝ ሰላም ነው After now. Alhamdulillah. After saat now guys. It have to be like this. Haji Kadir Hussein. Bismillahir Rahmanir Rahim. Alhamdulillah Rabbil Alamin. After sam sambusa talal. The Rahmanir Rahim. Maliki Yawmiddin. ያስቃል ወለጋ ዩኒቨርሲቲ ደርሶ የሰፈር ሰው ስትሰናበት አደራ ስቶፕ አዲስ አበባ ጆነሳይድ ብላችሁ መቦስታችሁን አትርሱ ኢን ዘ ፌስ የወንደቶቻችን ቁጥር 11 በመቶ እየጨመረ ነው ሊንዳ ለቲሻ ፈሊሻ this is ፈሊሻ የዚህ ቪዲዮ ሙሉ ኮንቴክስት ባቀደ ሲለያል ለምን እንደዚህ እንደሆነ ባለፈው ሳምንት ትንሽዎች ላይክ አድርጉ ብለን 2700 ላይክ አድርሰናል በዚህ ሳምንት 3000 ማስገባት እንችላለን ትንሽዎች ትንሽዎች እንችላለን ቱዴይ ትንሽዎች ይሄን ቪዲዮ 3000 ላይክ በማድረግ ብዙ ሰው እንደያው እናደርግ ትንሽዎች እንችላለን እንቀጥል 200 ብር ይዘ ቺክ ራት ጋብዘ በቃ ዳናደር ራይዴ ደርሷል ስትል ቢዘም ማላዞ አንድም ነገር ያለ 5 ሳንቲም ያለ ሮሚዮ ሮሚዮ የልቤ ወለላ እኔ ወንዳላቀም ካንተ ሌላ ፍለጃሽ ተጂ በግሪን ካርድ እዚህ ሀገር አምጥቼሽ ቫይበር ላይ አረጨሽ ቫይበር አልደረሰብኝም ግን you know እንደሚከሰት ያስተውቃል ለዚያን ነገር ሁለቱም የወንድ ሴት እህቶቻችን በ11% ጨምሯል what is this ቤቲ ራሄል ማግዲ አገነት ፌቨን you know what else እንደዚህ እንደዚህ አይነት ስሞች ኖሯችሁ ባትወዱኝ ይገርመኛል አዛሉ ኮንሽ አልመች አዛሉ አዛሉ በጣም የረሳሁት ስም አዛሉ አዛሉ ብሎ ለምን ሰው ልጁን ይጠራል አዛሉ እኮ ማለት ሸክም ማለት አይደል አዛሉ ተናኝ ታናኝ ደሞ ምንድነው? ናማን በጣም ነው መደባችሁ አይ ኖ ዳት አም ኩል አም ኦኬ ተርንጎ ጉሮሮ ላይ ነው መቆሙ ተርንጎማ የማጫቱ አራት ለቀም ጃንጥላ ይዘ ከቤት ስትወጣ ፌደራል ፖሊስ ቢላይክ አንተ ማን ብልጽግና ዘነበውን ዝናብ የማትመጣው ገና ምርጫ ሳይካሄድ ውጤቱን የምናቀው ነገር it's because we are israel dancer አሜን አብይን አግብቼ ልሰድህ ያለችው ፈረንጅ ስልክ ቁጥር የሚያቂጥፋ ይሄን ያህል this much ቃል ከምንም ይልቃል ቃል አድኖ ይዛል ይሄ በጭራሽ በዘፈን ዓለም ውስጥ አይደለም ያለው እንት ይሄ በቃ ንግግር የሆነ ብላንድ ሶሽ ልትወደድ ይችላል መብት ነው ቃል እንደገና ቃል በዚህ ብቻ ያልቃል እንዴ ቃል
3000 years later kal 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 kazos ya betwala kal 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 our music nowadays one al tqatlebetal and qal tizalle qal emil music atawotalle min bilen binne alleka ቸላንጨል እንኳን ነገር ቢኖር ሐሳብ ሰተን ምታስተካክለው ነገር አንድ ቃል ረሱ ቃል ያልበሙ ረስ ቃል ከምንም ይልቃል ከሁሉ ይልቃል ይሄ በጭራሽ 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 በዘፈን ዓለም ውስጥ አይደለም ያለው ይሄ በቃ ንግግር የሆነ ብላ አንድ ሰው ልትወደድ ይችላል መብት ነው ቃል ይልቃል ቃል ይበቃል ቃል ያስነቃል ቃል ያውቃል አንድ ሙዚቃ ጨረስኩ ዛስ ዋይ አንድ ሙዚቃ ጨርሰናል ሆበሻ አይ ቲንክ ይገባቸዋል በያስባለው እየነካካው አስገባው እንጂ ስትለኝ ማይዲ ባለጌዎች ፌስቡክ ኢንስታግራም ምን ለማለት ነው ገብቶኛል ግን አላቀም እንዴት እንደማስረዳችሁ በመንታጡ ጥሩጫ እንዴ ማልተ ጋደም ያ ማተናም ጋደም እንዴ እቺ በረራ ትይልቶ ምንድና በእናትህ ፍላ በጠበጠች ኳላ ሰራለች አይገርም ካዲ ጀል ጀመረ ወይ ስልከት በጥርሰ አዘበኛ እንዴ አረ ኩስፈል በረራ ታርል እኔ ድሮም እኮ በረራ ጋር ጣላት ነኝ በመንታጡ ጥሩጫ እንዴ ማልተ ጋደም ያ ማተናም ጋደም የታባረን የመጣው ቤቢ ላስረዳሽ እኔ መኪና ተበላሽቶ መኪናን ሳሰራን ያደርኩት እንትም አላደርኩ ቤቢ አጥዋቻው ቤቢ ቤቢ እኔ ጂታላርኩም አረ እኔ ጂታላርኩም ቁርስ ግን ካለረቦኛል ቁርስ ካለረቦኛል ያስቃል አርቲስቶች ኢንተርቪው ሰጥተው ሲወጡ ሚም እንደሚሰራባቸው ትዝ ሲላቸው ባይዘው ዲስተ ጊና የሚባለው ሙዚቃ ይሄ ልጅ ነው ያሳወቀው ይሄን ካዮ በኋላ ነው እኔ ራስ ወደ ሪሉ ሙዚቃ የሄድኩት ሪሊ ልጁ ነጻነቱ ምናም ደስ ይላል አዳሙንድሜ አዳ አዳፓቲ አንቺና ያዋ አንዱ አጥንቴ የደቡብ አማርኛ ቤስት አማርኛ ይበል የደቡብ አማርኛ ቤስት አማርኛ what ለክ ጠባቂ ያለ craziest thing that I see አብይኑ ዳለ አባት ደስ ይላል ካንድ መሪ እንደዚህ ላይክ ወርዶ ከልጆች ጋር ምናምን እንደዚህ ምናምን ኬዝ ውስጥ ሲገባ ደስ ይላል በይሳምን ካገኘዋቸው ቪዲዮዎች እነዚህን ይመስላሉ አይ ሆፕ ተመችቷችኋል ብዬ አምናለሁ ይሄ ቪዲዮ ከተመቻችሁ ላይክ አድርጉት ሰብስክራይብ አድርጉን ኢንስታግራም ላይ ፎሎ አድርጉኝ ቴሌግራም ላይ ቡድናችንን ተቀላቀሉት ከሁሉ በላይ ቻናሉን ሰብስክራይብ አድርጋችሁ ወደፊት የምናደርገውን ጉዞ ደግፉን በሚቀጥለው ሳምንት በሌላ ቪዲዮ እስከማገኛችሁ ይመቻችሁ Thank you.